ሰላም ተናስተልን ክብራትና ክብራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን በዛሬው ዝግጅታችን በማዕከላዊ እስር ቤት ስቃይ ያሳለፉት ከዛም ጋር ተያይዞ በተለይ በድንበር ዘለል ግድያው ተሳታፊ የነበረው የህዋት አባል የሆነው ልዑል ታፈረ ማንነት ዙሪያ መረጃ አለኝ የሚሉ አንድ ግለሰብ ማብራሪያ እንዲሰጡ እንግዳ አድርገን ቆይተናልና እንድትከታተሉ ጋብዛለሁ። አቶ ፋንታውን አያሌው ስለጊዜው በኢትዮጵያ ሳተላይት ቴሌቪዥን ተመልካቾቻችን ስም ከልብ አመሰግናለሁ። እኔም በጣም አመሰግናለሁ። በኢትዮጵያ ውስጥ የሚፈጸሙ የሰብአዊ መብት ጥሰቶች በዋናነት ከሚያካሄዱት የህወሓት ቁልፍ ሰዎች መካከል ከዚሁም ጋር ተያይዞ በድንበር ዘለል ግድያዎች፣ አፈናዎች ዋነኛውን ሚና የሚጫወተው ልዑል ታፈረ የተባለው የህወሓት አባል በአቶ አንዳርጋቸውም በቅርቡ በኤርትራ ምድር ተሞክሮ የከሸፈ ግድያ ሙከራ ላይ በዋና አቀነባባሪነት ተጠቀሰው ልዑል ታፈረ ማን ይባላል? ስለዚህ ግለሰብ የሚያውቁ እንግዳ አሉና አቶ ፋንታውን አያሌው እስቲ እንደው ልዑል ታፈረ ማን ነው? እስቲ እንደው ማንነቱን በመግለጽ ብንጀምር። ግለሰብ ተወልዶ ያደገው በሰሜን ጎንደር ሁመራ ከተማ ነው። በነሱ ቋንቋ የዘር ሀረጉ ይመዘዝ ከተባለ ደግሞ ከአድዋ ነው እና የግለሰብ እንደተባለው በጣም በርካታ የሆኑ ወንብድና ስራ ላይ ተሰማርቶ የሚኖር ነው። በመንግስት ቅጥር ነፍሰ ገዳይ ነው። ድንበር ዘለል ወንብድና የሚፈጽም በተለይም ኢትዮጵያውያንን ወይም ደግሞ ተቃውመው በጎረቤት ሀገር ተጠልለን በሚኖሩ ስደተኞች ላይ እና በሀገር ውስጥ በተለያየ ምክንያት እነሱ የሚቃወሙ ሰዎች ላይ በርካታ የሆነ በእውነት ሊገለጽ ከሚችለው በላይ ብዙ በጣም አሳፋሪ የሆኑ ስራዎችን የሚሰራ ግለሰብ ነው። በተለይ በኬንያ በሱዳን እና በሌሎችም አጎራባች ሀገሮች በተለይ ደግሞ በሰሜን ምዕራብ ኢትዮጵያ አካባቢ ተቃዋሚዎች ይንቀሳቀሱበታል በሚባለው አካባቢ ተግቶ የሚሰራ ግለሰብ ነው እና ይህ ግለሰብ በቀጥታ አመጣጡ የህወሓት አባል ሆኖ የደህንነት መስሪያ ቤት መልምሎ ያሰለጠነው እና ከዛም በኋላ በዚያ እየቀጠለ እንደገና ደግሞ በነ ሲሄ እና በነ መለስ መካከል በነበረው ሽኩቻ እና በተፈጠረው ልዩነት ከዛ በኋላ በቀጥታ በጠቅላይ ሚኒስትሩ የጎን መዋቅር ውስጥ ተጠሪነቱ ለጠቅላይ ሚኒስትሩ ብቻ ሆኖ ተወርዋሪ ነፍሰ ገዳይ ነው እና በተለያዩ ግድያዎች ላይ እጁ አለበት። ይሄ በትክክል በማስረጃም የተረጋገጠ ነው። በርካታ በተለይ ደግሞ ተወልዶ ባደገበት አካባቢ በወልቃይት ህብረተሰብ ላይ በርካታዎቹን በማስገደል እና በመግደል መሬት ተዋናይ ሆኖ ትዕዛዝ በመስጠት በዋና ተዋናይነት የሚሰራ ግለሰብ ነው። ልዑል ታፈረ ማለት ይሄ ነው። በጣም ጥሩ አቶ ፋንታውን። በተለይ ልዑልን ሲያነሱ ብዙ ሰዎች ማወቅ የሚፈልጉት ነገር አለ። አሁንም በዓለም ላይ ትልቅ ዘመቻ እየተካሄደ ነው። በሰብአዊ መብት ጥሰት የሚከሰሱ የመንግስት ባለስልጣናት በተለይ ህወሓት ውስጥም ቁልፍ የደህንነት አባላት ማንነታቸውን ማወቅ አስፈላጊ ነው እና እንደው በስም ብቻ የሚታወቅበት ሁኔታ አለ። መልኩ ምን ይመስላል? ፎቶግራፉን ማንነቱን የሚገልጽ ነገር ለማግኘት ሙከራዎች እያደረግ ነው። እግረ መንገዳችንም ለተመልካቾቻችን ጥሪ እናደርጋለን። እንዲህ አይነት ስብዕና የተላበሱ በሰብአዊ መብት ጥሰት የሚከሰሱ የጸጥታ ኃይሎች የደህንነት ተቋም አባላትን ስም ዝርዝር ማንነት ብትልኩልን እያጣራን መረጃዎችን ለህዝብ ይፋ እንደምናደርግ ለመግለጽ እወዳለሁኝ። እንደው ልዑል ቁመናው ምን ይመስላል? እስቲ ይሄንን እርሶ ከሚያውቁ ተነስተው ለተመልካቹ ግንዛቤ እንዲረዳ ቢያብራሩልን። በጣም ጥሩ። ይሄ ግለሰብ በዚህ አካባቢ እንደተባለው ኃላፊነቱን ወስዶ ነው የሚሰራ። በተለይ ደግሞ ሁለት የእሱ ግብረ አበሮች አሉት። የዛምባዎቹ መቀሌ ላይ አንድ ሰው አለው ከእሱ ጋር በቀጥታ የሚገናኝ። እንደገና አዲስ አበባ ስማቸውን ለመጥቀስ ካስፈለገ ህዝቡ የሚያውቀው ነው፣ ካሳይ ሰፋ መቀሌ
አጽብሃ ከአዲስ አበባ እሱ ተወርዋሪ ነው፣ ተንቀሳቃሽ ነው። ስለዚህ ልዑል ታፈረ ማለት በ47 እና በ48 እድሜ ክልል ውስጥ የሚገኝ ጎልማሳ ነው። አጠር ያለ ጠይም ቀጭን፣ ጸጉሩን ብዙ ጊዜ ማያሳጥር ጸጉሩ ብዙ ጊዜ ጸጉሩ እንግዲህ አብረው አደጎቹም ሲናገሩ በልጅነቱም ጀምሮ ጸጉሩን ማሳደግ የሚወድ እስካሁንም ድረስ ጸጉሩን ኖርማል እንደማያስተካክል እና ጸጉሩ ያው ከኖርማል ውጭ የሆነ ያደገ ጸጉር ነው ሁልጊዜ እንትን የሚለው። ስለዚህ ታፈረ ይህንን ነው የሚመስለው። ይቅርታ፣ በእንቅስቃሴው ላይ ይጠረጠራል በሚባልበት የነፍስ ግድያ እኔም ራሴ የማውቀው ብዙ ነገር አለ። ምሳሌ በወልቃይት አካባቢ በርካታ ንጹሐንን ዜጎችን የጨፈጨፈና ያስጨፈጨፈ ነው። በደንበር ዘለል የወንብድና ስራም እንዲሁ ከበርካታ ኢትዮጵያውያንን ያስገደለ ግለሰብ ነው። ከዚያ በመቀጠል ደግሞ በተለይ የኔን የስራ ባልደረባ የነበረው ይሄ ነው ሁነኛው ንጋቱን ከሱዳን ጠልፎ በመውሰድ አምስት ራሱን የረሸነ ግለሰብ ነው። በዚህ ብቻ የሚጠየቅ ነው ይሄ ግለሰብ፣ ሌሎችም እንደተጠበቁ ሆኖ ማለት ነው። በወልቃይትም አካባቢ በርካታ ሰዎች ናቸው። በርካታ ሰዎች የበርካታ ቤተሰቦችን የበርካታ ቤተሰብ ልጆችን ነው አሳዶ በሚያውቀው ማለት ነው። እና ያደገበትን አካባቢ የዚያን አካባቢ ኃላፊነቱን ይወስዳለሁ በማለት ብዙዎችን ያሸማቀቀና አንገት ያስደፋ የብዙ ቤተሰቦችን ጉሮሮ የዘጋ ግለሰብ ነው። እና በጣም በጣም ወንጀለኛ፣ ቀንደኛ ወንጀለኛ ነው። ምክንያቱም እሱ ተጠያቂነቱ በቀጥታ ተጠሪነቱ ለጠቅላይ ሚኒስትሩ ስለሆነ ማንም የጠይቋችን የፈለገውን እርምጃ የመውሰድ መብት አለው። ይህ መብት ተሰጥቶታል። አዎ። ከዚህም በመቀጠል እንግዲህ ባለፈውም በአቶ አንዳርጋቸው የግድያ ሙከራ ኤርትራ ድረስ ሰዎች መልምሎ በማሰማራቱ በኩል መሪ ተዋናኝ እንደሆነ እኔም ሰምቻለሁ። በቀጥታ ደግሞ ስራውም ይሄ ነው። አብዛኛው ስራው በዚህ አካባቢ ያሉ ተቃዋሚዎችን በዚህ አካባቢ ያለውን እንቅስቃሴ የማዳከም ሰዎች መልምሎ የማስገባት ቅጥር ነፍሰ ገዳዮችን መልምሎ ወደ ትግሉ አካባቢ በማስረግ እና በማስገባት እዚህ አካባቢ ጥቃት ፈጽመው እንዲመጡና ለነሱ የተለያዩ ሽልማቶችን እንዲሰጡ በማድረግ ሁኔታዎችን በማመቻቸት የጦር መሳሪያ በማቅረብ የልዩ ልዩ የስለላ ስራዎችን የሚያከናውኑበትን ምቹ ሁኔታ በመፍጠር የታወቀ ነው። በዚህ ላይ እኔም አንድ ሁለት ጊዜ እዚህ አካባቢ መረብ ለመዘርጋት ሞክረው ሁለት ሶስት ጊዜ የተበጠሰበት ሁኔታ አለ። በአቶ አንዳርጋቸውን ባለፈው እንደሰማሁት እንግዲህ በርቀት ነው የሰማሁት ያንን። ከዚያ ልምድ በመነሳት ያንን ሊያደርግ እንደሚችል ምንም ጥያቄ የለውም። እና ይሄ ሰውዬ ነፍሰ ገዳይ ነው። በጣም የሚገርመው ነገር ልዑል ከገጸ ባህሪያቱና ከቁመናው ባሻገር ይህን ሁሉ እያደረገ ለአንዳንድ ለሚቀርባቸው ሰዎች ምንድን ነው የሚለው፣ ይህን ሁሉ እያደረግኩ አረካም ነው የሚለው። በስራ አንድም ቀን ረክቼ አላውቅም፣ ብዙ መስራት ይጠበቅብኛል፣ ብዙ መስራት እፈልጋለሁ ነው የሚለው። የሚገድላቸው የሚያስገድላቸው የሚሰራው ወንብድና ስራ ሁሉ ገና ገና እርካታ እንደማይሰጠው ነው እሱ የሚመሰክረው። ሌላው እንደው ከዚህ ከልዑል ታፈረ ጋር ተያይዞ የሚጠቀስ አንድ ግድያ አለ። የታወቁ ግድያዎች እንደነ ይሄ ነው ሁነኛው ባህር ዳር ላይ 1997 የተገደለበት ሁኔታ፣ እንደው የልዑል ተሳትፎ በግንባር ቀደምትነት ወይ በማስገደል ወይ በማስተባበር ሚናው ምን ነበር? እንደው ዘርዘር አድርገው ቢገልጹልን ስለ ይሄ ነውም ስለ ልዑልም የነበረው እንቅስቃሴ በዚህ ሂደት ላይ። አዎ፣ እንግዲህ ይሄ ነው ሁነኛው ንጋቱ የቅርብ ጓደኛዬ ነው፣ አብሮ አደጌም ነው፣ የስራ ባልደረባዬም ነው። ስለዚህ ይሄ ነው ሁነኛው አጠላለፍ ጋር የተጠለፈ የጠለፈውም እሱ ነው ያስጠለፈው። ከዚያም በኋላ ወስዶ እርምጃ የወሰደበት እሱ ነው። ይህንን በትክክል እናውቃለን። እሱም የማያፍርበት ይሄ ነው ሁነኛው የማያፍርበት ሁኔታ ነው። እና ይሄ ነው ሁነኛው ማለት የአዲስ አበባ ዩኒቨርሲቲ ሶስተኛ ዓመት የፖለቲካል ሳይንስ ተማሪ የነበረ ልጅ ነው። ከዚያ ትምህርቱን አቋርጦ ወደ ትግል የመጣና አንጀቱን አጥፎ ለትግሉ ደከመኝ ሰለቸኝ ሳይል
እስከተሰዋበት ቀን ድረስ በትጋት ሲሰራ የነበረ ልጅ ነው። በጣም ጠንካራና ለትግሉ ጉልህ ሚና የተጫወተ ልጅ ነው። በጣም ታናዋቂ ነው ማለት ይቻላል። እና ይሄ ነው ምናልባት በነበረው የቴክኖሎጂ እንዳሁኑ የቴክኖሎጂ እድገቱ ባለመጠናከሩ እንጂ ይሄ ነው ሁነኛው ታሪክ እንዲህ በቀላሉ ዝም ብሎ ተዘርዝሮ የሚቀር አይደለም፣ ወይም ደግሞ የሚያልቅም አይደለም። በጣም ረጅም ታሪክ ያለው ግለሰብ ነው እና በጣም ለትግሉ ቀና የሆነ ለትግል የተፈጠረ በትግል ቆይቶ በትግል ላይ እንዳለ የተሰዋ ጀግናችን ነው ለኛ ይሄ ነው ሁነኛው። እና ይሄ ነው ሁነኛው ማለት እስከ ተሰዋበት ወይም ደግሞ በነ ልዑል አረመኔያዊ ጭፍጨፋ ህይወት ካለፈበት እስከ 97 ዓመተ ምህረት ለረጅም ጊዜ ህይወቱን ሁሉ በትግል የቆየ ልጅ ነው እና ይህንን በተመለከተ የነውን በመያዙ ረገድ ልዑል በተደጋጋሚ በኩራት በጣም በሚያስገርም ሁኔታ ለእኔም ስልክ ይደውልልኝ ነበር ልዑል። ይህን ማረጋገጥ እፈልጋለሁ። እንግዲህ እስካሁን ድረስ እንትን ብዬ አላውቅም እና ይሄነውን ይዘነዋል፣ ከአሁን በኋላ የት ትገባለህ? ስለዚህ ምንም ማድረግ አችልም ብሎ በኩራት የደወለልኝ ሰው ነው። እንግዲህ በራሱ ስለላ እንትን የኔን ቴሌፎን እጁ አስገብቶ ስለነበር ማለት ነው። እና ከዚያም በኋላ ካርቱም ይመጣ ነበረ። ካርቱም በነበርንበት ጊዜ ኤምባሲ ጋር አይገናኝም፣ ከራሳቸው ኤምባሲዎች ጋር ግንኙነት የለውም። ከሱዳን ደህንነቶች ጋር ነው የሚገናኘው። ከሱዳን ደህንነቶች ጋር መጥቶ አማራት ትሬት 37 የሚባል አካባቢ ነበር የሚያርፈው። እዛ አካባቢ የሚሰራው ስራ ሰርቶ ሚሽኑን ሰጥቶ ወይም ሚሽኑን ተወጥቶ ወዲያውኑ ተወርሮ ወጥቶ የሚያድር ሰው ነው እና እረፍት የለውም። በኬንያም እንደዚሁ ነው። በኬንያ አካባቢ ያሉትን ስደተኞች በአብዛኛው እየተጠረፉ እንዲመጡ ማድረግ ሚናም የተጫወተ እሱ እንደሆነ በአጋጣሚ ቃልቲ በነበርሁበት ጊዜ ይህንን ለማረጋገጥ ችያለሁ። እና ልዑል ታፈረ ማለት በአሁኑ ሰዓት እንዲያውም ባለኝ መረጃ ቅድም ተክለ ሰውነቱን ስገልጸው አጠር ያለ ቀጭን ብዬ ነበረ፣ አሁን በጣም ወፍሯን አሉ። እንግዲህ ጨምሯን፣ ከአዲስ አበባ ነዋሪ ሆኗል። ያው ስራውን እየሰራ መኖሩ አዲስ አበባ ነው። እንዲያውም አሁን ባለኝ መረጃ የደህንነቱ ሶስተኛ ሰው ነው የሚል መረጃም ደርሶኛል። እንግዲህ ይህንን ለወደፊት የምናረጋግጠው ይሆናል። ይህ ነው ሁነኛው በልዑል ተረፈ መገደሉን የሚያሳዩ ማስረጃዎች እናንተ እንዴት ልታገኙ ቻላችሁ? ምንድን ነው ማረጋገጫችሁ? በጣም ጥሩ። ይህንን እኔ ማረጋገጫ አለን እኛ። አንደኛ ይሄ ነው የተጠለፈ ሱዳን ነው። ሱዳን በመጠለፉ ሱዳን ለሚመለከታቸው አካላት አመልክተናል፣ ለሱዳን ሰብአዊ መብት መስሪያ ቤት፣ ለሱዳን የስደተኞች መስሪያ ቤት፣ የተባበሩት መንግስታት ድርጅት የስደተኞች መስሪያ ቤት ይህን ሁሉ አሳውቀናል። በዚህ ሂደት ላይ ያሉ ሰውየው መጠለፉንና መወሰዱን እነዚህ ኃይሎች ማምኖበታል። እንደገናም ደግሞ በተለይ ባለፈውም እንዲሁ የገለጹት ይመስለኛል የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ የሚባለው አካል ጋር እኔ ግንኙነት በመፍጠር እነሱን ክትትል ያደረጉ ነበረ። መጨረሻ ላይ እነሱም እኛም በጣም ራ ባደረግነው ክትትል ይህ ነው እውነትም ወደ ኢትዮጵያ መወሰዱን በትክክል አረጋግጠናል። ይህንን በማረጋገጣቸው እነሱም መግለጫ አውጥተዋል። እዛ በኋላ ብዙዎችም ይህንን በተመለከተ የውግዘት ጽሁፍ በየዌብሳይታቸው የለጠፉ አንዳንድ ሚዲያዎች እንደነበሩ አስታውሳለሁ። ሚዲያዎች ዘግበውበታል። እና በግድያው በኩል ደግሞ ይህን የሚያደርገው ማንም ሊሆን እንደማይችል እንግዲህ ሁነኛው ተጠርፎ ከተወሰደ በኋላ በስሌት እስር ቤት ተለቆ ነበር። እስር ቤት ተለቆ ባህር ዳር እየኖረ ነው። እንግዲህ የምርጫ 97 እሁድ ምርጫ ሊሆን አርብ ሰላማዊ ሰልፍ ነበር ባህር ዳር ላይ። እንግዲህ ከዚህ አካባቢ ነው ምሽት አካባቢ ከሌሎች ጓዶቹ ጋር ጠርተው ወስደው መሸንቲ የምትባል ከባህር ዳር ትንሽ ወጣ ብላ የምትገኝ መንደር ናት። መሸንቲ ላይ ነው ወስደው የረሸኗቸው። ከይሄ ነው ጋር ከተረሸኑት መካከል እኔ ለምሳሌ ካሳሁንና መላኩ ትርፊ የሚባሉ ልጆችን ማቃለው። ሌሎችን ለጊዜው ስማቸው የለኝም በጀ እና ይሄ ነው ግድያ ላይ የልዑል ታፈረ ሚና ምንም የሚያጠያይቅ አይደለም። ሌላው እንደው በልዑል አቀነባባሪነት ፊት አውራሪነት የተፈጸሙ የታወቁ የፖለቲካ ግድያዎች አሉ። በወልቃይት አካባቢ ሊሆን ይችላል፣ በአዲስ አበባም እንደው ለዚህ መረጃ ካሉት እንግዲህ
አገር ውስጥ በጣም በርካታዎች ናቸው። በተለይ በወልቃይት እና በአርማጭሆ አካባቢ በጣም ብዙ ሰዎች ናቸው የተገደሉ፣ በሱ ፊታውራሪነት ማለት ነው። ምክንያቱም በዚ አካባቢ ያለውን እንቅስቃሴ በሙሉ የደህንነት ስራ የሚሰራው እሱ ነው። እሱ ነው ኃላፊነቱ የሚወስድ። ለምሳሌ የልጅ ዓለም ታዬ ልጆች የሚባል ታሪክ አለ። በወልቃይት አካባቢ የልጅ ዓለም ታዬ ልጆች አንድ በአንድ ለቅሞ የጨረሳቸው እሱ ነው። በጣም የታወቁ ልጆች። ምናልባትም እኔ እስቲ ወደፊት የምናጣራ የሆነ እኔ ባለ መረጃ ባለፈው የአንድነት ፓርቲ በአርማጭሆ አካባቢ ወይም በአርገራፊ አካባቢ ያለ ልጅ ዓለም የሚባል የእሳቸው ልጅ የተረፈ ልጅ የነበረ እንግዲህ ከሞት የተረፈ እሱ ነበረ። እሱን ይዘውታን የሚባል ወሬ ነው ያለኝ። እንግዲህ እሱን በትክክል በእርግጠኝነት አለቅ ነው፣ ግን ተመሳሳይ የሆነ መልኩ እዚህ አካባቢ ያሉት የሚንቀሳቀሱ የወልቃይትና የጸገዴ ልጆች የአርማጭሆ ልጆች ከኢትዮጵያ ሕዝብ አርበኞች ግንባር ጋር ትገናኛላችሁ፣ ከአንዳንድ አካላት ጋር ትገናኛላችሁ በሚል ፍጹም የሆነ አርሜኒያዊ የሆነ ጭፍጨፋ የተካሄደበት አካባቢ ነው። ያንን በመሪ ተዋናኝነት ተጠያቂ የሚሆነው ልዑል ታፈረ ነው። ስለዚህ ልዑል ታፈረ በዚህ አካባቢ እንግዲህ እኔ ባለ መረጃ በትክክል የማውቀው ነው መናገር ያለብኝ። በኢንፎርሜሽን ደረጃ በጣም በርካታ ነው። ለምሳሌ ቀና ውድነሰው የሚባል የታወቀ ታጋይ ሰው ነበረ። እሱ አሁን ከሱዳን ተጠልፎ ተወስዶ እሱ እንደሆነ ያለበትም አይታወቅም። እስካሁን ይሙትም እስር ቤት ይኖር እስር ቤት የለም። ሞስት እኛም ቃልድችም አክረም ለማጣራት ሞክረናል። እኛ በፊት እኛ ስንያዝ ነው የተያዘ። ምናልባት የአንድ ወር ልዩነት ነው የሚሆነው ከኛ በፊት ተይዞ የደረሰበት እስካሁን አልታወቅም። ቀና ውድነሰው ይባላል። እስከ የእሱ አዎ ከሱዳን ታፍኖ ነው የተወሰደ። እስካሁን ድረስ ያለበትን ነገር በሚያዝያ ወር 2007 ዓመተ ምህረት ነው በፈረንጆች። አዎ በፈረንጆች በ2007ኛ ስንያያዝ ማለት ነው። እንግዲህ የአንድ ወር የሁለት ወር ልዩነት ነው። እሱ በሚያዝያ ተያዘ፣ እኛ ሐምሌ ላይ የተያዘ ነው። ስለዚህ እሱ አሁን ያለበት አይታወቅም። ዳብዛው ጠፍቷል። ሌሎች ለምሳሌ ከሱዳን ተጠልፈው ከተወሰዱትና በአሁኑ ሰዓት በዝዋይ እና በቃልቲ እስር ቤት የሚማቀቁ ወርቁ በለጠ፣ ይበልጣል ጸጋይ እና ሀብታሙ ዋሌ የተባሉ በሐሰት ተወንጅለው 18 ዓመትና 20 ዓመት ተፈርዶባቸው በእስር ቤት የሚማቀቁ ልጆች አሉ። ይህም አለ። ይህንም ያደረገው እሱ ነው፣ የእሱ ሚና ነው። እና በዚህ አካባቢ ላለው አጠቃላይ ለተፈጸመው ግፍና መከራ፣ እንግዲህ ሞት፣ ስራ ሰው ምንም ይሁን ምን ተጠያቂው በግንባር ቀደምትነት ልዑል ታፈረ ነው። በጣም ጥሩ አቶ ፋንታሁን። እንደው ሌላው ምንድን ነው ግቢያው ላይም እንደተገለጸው ልዑል የተባለው ይሄ የደህንነት ተወካይ ወይም አባል ድንበር ዘለል ግድያዎችን፣ አፈናዎችን ያቀነባብራል። በአቶ አንዳረጋቸውም የግድያ ሙከራ ላይ የከሸፈው የግድያ ሙከራ ላይ በዋነኛነት በአስተባባሪነት እንደነበረ ለማወቅ ተችሏል። ወልቃይት አካባቢም ብዙ የተፈጸሙ ወንጀሎች አሉ በወልቃይት ተወላጆች ላይ እና እዛም እጁ እንዳለበት ይታወቃል። እስቲ ስለዚህ የሚያውቁት ነገር ካለ። ይህ ጥያቄ የለውም እኮ እኛ በታሰርንበት ጊዜ እኮ ይመጣ ነበር እኮ ማዕከላዊ እየመጣ እኮ ጎበኛ ነው። ማዕከላዊ መጥቶ ያን ሁኔታ ቼክ ያደርጋል እኮ እሱ እኮ የሚከታተለው ምርመራውን የሚመራው እሱ ማለት ይቻላል እንጂ እንደ በማሰቃየቱ ረገድ ምርመራውን የሚያደርግ እሱ ነው እንጂ ማን ሊሆን ይችላል? አዎ እንከታተላለን። ምክንያቱም መረጃው ነበረን በዚህ አካባቢ፣ በተለይ በትግሉ አካባቢ እሱም የሚያደርገውን እንቅስቃሴ እኛም የራሳችን መረጃ ነበረን። ስለዚህ የእሱ መረጃ በቀጥታ ከእጃችን ገብቶ ነበር እኛም በአጋጣሚ፣ ምክንያቱም እሱም ክትትል ያደርጋል እኛም እንከታተላለን። ስለዚህ በጠቅላይ ሚኒስትሩ የጎን መዋቅር ውስጥ ተመድቦ ተወርዋሪ ነፍሰ ገዳይ መሆኑንና ድንበር ዘለል ግድያዎችን የሚፈጽም እሱ እንደሆነ እኛ ይህንን ማረጋገጫና መረጃ አገኘን። ስለዚህ በቀጥታ እሱ እንደ ተወርዋሪ ሆኖ በማዕከልነት አጽብሃ ከአዲስ አበባ ከመቀሌ ደግሞ ካሳይ ሰፋ ሆኖ በዚህ አካባቢ ያለውን እንቅስቃሴ ሙሉ በሙሉ
ማለት ነው የሚቻል ይሄ ክልሉ አስተዳደር ምናምን የሚባለው ምንም የሚያውቀው ነገር የለም። ሁሉ ነገር በእጃቸው ስለነበረ ይህንን ያስከረክሩ የነበሩ እነሱ ስለነበሩና ሰዎችን መልምለው ወደ ትግሉ አካባቢ ይልኳቸው የነበሩ ሰዎችንም በተለያየ ጊዜ እንደዚሁ በተደጋጋሚ በተለይ ከኛ መካከል የተወሰነዎች ወደ ቃልቲ ስንሸኝ ሌሎች በሚፈቱበት ሰዓት የተለያየ መመሪያና ማስፈራሪያ ዛቻ ሰጥቶ የላካቸው እሱ እንደሆነ እነሱ ነግረውኛል ማለት ነው። ስለዚህ ልዑል ታፈረን በተለያየ ምክንያት ከኛ እንትን ውጭ አይደለም፣ ከኛ እይታ ውጭ አይደለም ለማለት ነው ባጭሩ። በጣም ጥሩ። እንግዲህ ያው እኛም ይሄ የሰብአዊ መብቶች ፕሮግራም በኢትዮጵያ ውስጥ የተፈጸሙ ጥሰቶችን ማጋለጥ ብቻ ሳይሆን በዚህ ድርጊት በዋናኝነት ተሳታፊ ያደረጉ ግለሰቦች ለፍርድ እንዲቀርቡ ማስረጃዎችን ማሰባሰብ፣ ጥቆማዎችን፣ መረጃዎችን መቀበል ነው እና እንግዲህ ተመልካቾቻችንም ከዚህ ግንዛቤ በመውሰድ በየአካባቢው የሚፈጸሙ ጥሰት የሚፈጽሙ የመንግስት አካላትን ስም፣ ማንነት፣ ፎቶግራፎች እየያዛችሁ ብትልኩልን ማስረጃዎችን በማሰባሰብ ይፋ እንደምናደርግ ለመግለጽ እንወዳለን። አሁንም በዚህ ጉዳይ እየሰራ ነው። እንግዲህ ይሄ ልዑል ታፈረ የተባለው የህወሓት የደህንነት አባል በአቶ አንዳረጋቸውም ድንበር ዘለል የግድያ ሙከራ ላይ በዋነኛነት አስተባባሪ እንደነበረ ተሰምተዋል በወቅቱ እና እንግዲህ አዲስ አበባ ውስጥም አሁን በምን ሁኔታ ላይ እንዳለ ማወቅ አይቻልም። እንደው እርስዎ የሰሙት ነገር አለ? አሁን የት ቦታ ነው የሚገኘው? በምን የስራ ኃላፊነት ላይ? እንደ ጥቆማ ነገር ልዑል ታፈረ አሁን ባለኝ መረጃ በአገሪቱ የደህንነት ባለስልጣን ውስጥ ወሳኝ ከሆኑት ሰዎች መካከል ሶስተኛ ሰው እንደሆነ፣ ሶስተኛ ወይም ሁለተኛ ነው እንደውም ያሉን፣ ግን እንደው ሶስተኛ ብለን ብንይዘው እኔ ባለኝ መረጃ ያ ነው። ስለዚህ በዚያ ላይ የተቀመጠ ሰው ደግሞ አሁን ባለው በኢትዮጵያ ተጨባጭ ሁኔታ የሚይዙትን የሚጨብጡትን ያጡበት ሁኔታ ነው ያለ። ስለዚህ ከግራ ከቀኝ በተለይ ወጣት ፖለቲከኞችን እና ጸሐፊያንን በምን ሁኔታ ላይ በደል እያደረሱባቸው እንደሆነ እናውቃለን። ስለዚህ ይሄ ግለሰብ ቅድም ለመናገር እንደሞከሩት በአብዛኛው ከእሱ ጋር በጓደኝነት ይሁን በሌላ መንገድ እሱ ጋር በሆነ አጋጣሚ የሚወያዩ ሰዎች አንድ ሁሉም የሚናገሩት ቃል አለ። ቅድም የተናገሩትን ነው የምደግመው። እኔ ብዙ ነገር ሰርቻለሁ፣ ብዙ ነገር አድርጌያለሁ፣ ግን አሁንም ይህን በማድረጌ እርካታ የለኝም፣ ገና ብዙ መስራት ይጠበቅብኛል፣ ገና ብዙ ብሰራ ምረት አይመስለኝም የሚል ግለሰብ እንግዲህ አሁን ባሉ በእነሱ እጅ ባሉ ወንድሞችና እህቶች አካባቢ ሊደርስ የሚችለውን ሰቆቃና መከራ ከዚህ ግለሰብ አስተሳሰብና ራዕይ አንጻር መገመት ይቻላል። እና ሰውየው እንግዲህ አሁን አዲስ አበባ ነው ያለ። አዲስ አበባ ከፍተኛ የደህንነት ሹም ነው እና አደገኛ ሁኔታ ነው ያለው ብዬ ነው የምገምተው እኔ። በጣም ጥሩ። እንግዲህ ጥያቄያችን ወደ ሌላኛ ወደ ማዕከላዊ ያመጣናል። እርስዎ 2007 ላይ እንደው በልዑልና በመሰል ተባባሪዎቹ አማካኝነት በሱዳን የጸጥታ ኃይሎች ተይዛችሁ ለእነ ልዑል ተሰጣችሁ ማዕከላዊ 18 ወር ቆይታችኋል እና አሁን ደግሞ ባለው ተጨባጭ የኢትዮጵያ ፖለቲካ ሁኔታ ማዕከላዊ ጥቁሩ ግድግዳ ግንብ ነው፣ ብዙ ሰዎች አይደፈርም ነው የሚሉት። ያነጋገርኳቸው የፖሊስ ባልደረባ ከፍተኛ የፖሊስ በምርመራ ስራ ላይ የቆዩ የፖሊስ ባልደረቦችም እንደሚሉት ለህወሓት ቅርብ ያልሆነ ሰው ካልሆነ በስተቀር በእኛ ደረጃ አዲስ አበባ ወንጀል ምርመራ ክፍል ውስጥ እየሰራን እንኳን ማዕከላዊ ውስጥ የሚፈጸመውን ነገር ማየት አንችልም፣ የጣር የጩኸት ድምፅ ከመስማት ውጪ ነው የሚሉት እና እርስዎ በዛ ውስጥ አልፈዋል እና ኢትዮጵያ ቴሌቪዥን ደግሞ ኢትዮጵያ ፖሊስ ፕሮግራም በተለይ በቅርብ አቶ አንዳረጋቸው ከተያዙ በኋላ የሚያቀርባቸው የሚያስደነግጡ በተለይ ስቃይን የሚያሳዩ ዘገባዎችን እያየን ነው። እንደው ማዕከላዊ ውስጥ አልፎ እንደመጣ ሰው የአቶ አንዳረጋቸውን እያነጻጸሩ እንደው ህዝቡ ግንዛቤ እንዲኖረው የሚሉት ነገር ካለ። መልካም። ወደዛ ወደ ሰቆቃውና ወደ አስከፊ ሁኔታው ከመሄዴ በፊት የማዕከላዊን ሁኔታ አሁን እንዳልከው ፖሊስ ሆነው ስልጣን ኑሯቸው
የመንግስት አካል ሆኖ ያን ቦታ ያውቁትም አናውቀውም ብለውኛል ብለኛል። በትክክልም ትክክለኛ የሆነ መረጃ ነው እና ራሱ ማዕከላዊ ስትገባ እኛ ስንገባ እኔ ደንግጫለሁ። አዲስ አበባ ስለመሆን ሁሉ ነው የተጠራጠሩ። ምክንያቱም በጣም የሚያስገርም ድባብ ነው የነበረው። ማዕከላዊ ውስጥ የብሔራዊ ቋንቋ ትግርኛ ነው። በነገራችን ላይ እንግዲህ ምን ለማለት እንደፈለኩ የምትገነዘቡ ይመስለኛል። ምክንያቱም መርማሪውም ቃል የሚቀበልም አስተዳዳሪውም ሐኪሙም ጥበቃውም ሻይ ዳቦ የሚያቀርበውም በሙሉ አንድ ቋንቋ ብቻ ነው የሚናገሩ። እነሱም ትግርኛ ብቻ ነው የሚናገሩ። አማርኛ ብዙ የሚችሉም አይደሉም። እና እንደ የት ነው ያለን የሚል ሁሉ እርስ በርሳችን የተጠያየቅንበት ሁኔታ አስታውሳለሁ። ከዛ ባሻገር ማዕከላዊ እኮ ራሱ ማዕከላዊ ሲባል ስሙ ራሱ የሚገልጸው ብዙ ነገር አለ እና እንግዲህ ባለፈው እኛ በነበርንበት ማዕከላዊ እስር ቤት አምስተኛ ጣብላ ቤት ተብሎ የሚጠራው ነው። እንግዲህ አብዛኛው ወገናችን እዚህ አካባቢ ገብተው የወጡ ሰዎች ያውቁታል ብዬ ገምታለሁ። እና እኛ ካለንበት አምስተኛ ቤት ከላይ ፎቁ ላይ ማለት ነው፣ ከኛ ፎቅ እኛ ካለንበት በራስጌው ላይ የማሰቃያ ቦታ ነው። እና ሁሌም እንቅልፍ የሚነሳ ስቃይ ነው የምትሰማ፣ መተኛት አትችልም። እዚህ አካባቢ የሄዱ እህቶችና ወንድሞች ሌሊት ሙሉ ሲሰቃዩና የጣር ድምፅ ነው የምትሰማው። እና እኔ ባለፈው አቶ አንዳርጋቸውን በፖሊስ ፕሮግራም ይዘው ሲቀርቡ በመጀመሪያው አካባቢ ትንሳ አንደኛው ሰከንድ ላይ ይመስለኛል፣ ከዚያ ጀምሮ የሚሰማ በጀርባ በኩል ባግራውንድ የጣር ምርመራ የሚካሄድበት ሰው እንሰማለን እሰማለሁ። እኔ ያን ስሰማ ያ የረሳሁት የማዕከላዊ ትዝታን የመጣብኝ እንዲያውም። እና ይሄ የተለመደ ነው። ማዕከላዊ እንደነ ልዑልና መሰሎቹ በቀል ቂም፣ በተለይ ደግሞ ኢትዮጵያውያንን አንገት የማስደፋት የማሸማቀቅና የማዋረድ ስራ የሚሰራበት ቦታ ነው ያ ማዕከላዊ ማለት። እና ማዕከላዊ እኔ በተለይ የነበርንበት ቤት ላያችን ላይ ሌሊቱን ሙሉ እንደዚህ አይነት ስቃይ 18 ወር ሙሉ እዚያች ቤት አልወጣንም። እዚያች ቤት ለአንድም ቀን ግርፋት እና ስቃይ የጣር ድምፅ ሳንሰማ ያለፍንበት ቀን የለም። እና ማዕከላዊን በብዙ መልኩ መግለጽ ይቻላል፣ ግን በጣም ነው ዘግናኝ ነው። በጣም ነው የሚዘገን። በጣም በጣም ማታ ስንሰማው ያደርን ጣር፣ እንደገና ደግሞ በማግስቱ ወይም በሁለት በሶስት ቀን ሰዎች ምን ያህል ጉዳት እንደደረሰባቸው እና ከሰውነት ውጭ ሆነው ወይም ሕክምና አጠገባችን ፊት ለፊታችን ነው ወይም ወደ ሕክምና ሲሄዱ ወይም ፀሐይ እንዲሞቁ ወይም ደግሞ እንዲጸዳዱ ተደግፈውም ይሁን በሆነ አጋጣሚ ሲወጡ እናያቸዋለን፣ የማየት እድሉ አለን። እና ማዕከላዊ ማንም ተራ ሰው ማንም የነሱ ታማኝ ሰው ያልሆነ እንደነ ልዑልና ሌሎች የመሳሰሉት የማሰቃየት የማዋረድ እና አንገት የማስደፋት ታደሰ ነበረ በዋናነት ይመራው የነበረው እስከማውቀው ጊዜ ድረስ። ልክ ነው፣ ታደሰ መሰረት ነው። ታደሰ መሰረት እንደውም እዚህ ላይ በአጋጣሚ አንድ ነገር ልንገርህ፣ እዚህ ላይ የተፈጠረው እኛ እንደገባን ታደሰ መሰረት የእሱ ምክትል ንጉሴ ወልዳ የሚባል ሰው ልኮ ቃላችን ይቀበል ነበር። እና ስምህ ማን ነው? የምን ድርጅት አባል ነህ? የምን ብሔር ነህ? የሚል እንትን ነበር። እና እዚያ መካከል በአጋጣሚ የ21 ዓመት ወጣት ልጅ ከኛ ጋር የታሰረ የትግራይ ተወላጅ ልጅ ነበር። እና ያንን አጠናቆ ከሄደ በኋላ በቀጥታ ለታደሰ መሰረት ያንን ሲሰጠው በቀጥታ ያንን ልጅ ነበር ያስጠራው ታደሰ መሰረት። እንግዲህ ምን ያህል ለምን ዓላማ እንደሆነ መገመት ይቻላል። እና ይሄ ገና ወጣት ልጅ ነው፣ ጭንቀት ላይ ነው ያለ። በተለያየ መንገድ የተለያየ ሚሽን ሊፈጽምላቸው እንደሚችል አምነው ነበር፣ ግን ልጁ በጣም ጠንካራ የነበረ በዚህ ላይ መጠቀስ ያለበት ነው። እና አሁንም ስዊድን ጥገኝነት ሰጥቶት ስቶክሆልም ነው የሚኖረው አሁን። ሲሳይ አስራት ይባላል። እና ሄዶ ሲያነጋግረው እና ሚሽን ሊሰጠው ሲፈልግ በትግራይነቱ ልጁ በጣም በሚገርም ሁኔታ አይ ይቅርታ አድርግልኝ፣ እኔ ትግሬ አይደለሁም ኢትዮጵያ ብሎት ነው የመጣ። ታደሰ ይህን ያህል ነው
በጣም እያንዳንዱ አንጠቃቅሟን ነገር ሁሉ በትጋት የሚሰራ ወርዶ ማለት ነው። እና ለዚህ አካባቢ ለማዕከላዊ ለስቃይ የዚያ ሁሉ መከራና ስቃይ ተጠያቂ በግንባር ቀደምትነት እሱ ነው። ምክንያቱም የሚያስተዳድረው እሱ ስለሆነ ማለት ነው። ታደሰ መሰረት ማለት በጣም ክፉ ገና ከመጀመሪያ ጀምሮ አለዋ ወያኔ ወይም ባዶ ስድስት የሚባሉ ወያኔ ማሰቃያ ቦታ ሜዳ እያሉ የዚህ ኃላፊ የነበረ ሰው እንደሆነ ያው የህይወት ታሪኩ ያንን የሚያሳየን በጣም ጥሩ። እንደው ታደሰ መሰረትንም ምናልባት ፎቶግራፉንም ለማግኘት የእሱንም እየሞከርን ነው። እንደዚህ በተለይ በማዕከላዊ ወንጀል ምርመራ ውስጥ ብዙ ተጠርጣሪዎች ብለው ያስገቧቸውን ሰዎች በማሰቃየት የሚታወቁ ግለሰቦች መታወቅ አለባቸው እና እንደው በመልክ የሚያውቁት ከሆነ እንደው ትንሽ ማብራሪያ። ታደሰን አውቀዋለሁ፣ በደንብ ነው የማውቀው። ታደሰ የቀይዳማ ደልዳላው በጣም አጭርም ረጅም ያልሆነ መካከለኛ ሰው ነው። እንደው ኖርማል ሰው ነው ማለት ይቻላል በአጠቃላይ። እና አውቀዋለሁ፣ ይመጣል እዚህ አካባቢ አንዳንዴ። በህጉ መሰረት እስረኛ በሳምንት አንድ ቀን የመጎብኘት ግዴታ አለባቸው ይላቸዋል ህጋቸው፣ እንደዚያ ይላል። ግን በተለያየ መንገድ እኛን በተለያየ መንገድ በሌላ መንገድ ካልሆነ በስተቀር እኛን በማነጋገርና መፍትሄ በማፈላለግ ወደ እኛ አይመጣም። ግን በዚህ አካባቢ ሲያልፍ የሆነ ነገር ሲያደርግ በአጋጣሚ እናየዋለን። እናውቀዋለሁ በትክክል ማለት ነው። በጣም ጥሩ። እንግዲህ እርስዎ የነበሩበት እንግዲህ በማዕከላዊ ገጽታ ከሞላ ጎደል ገልጸዋል። እኛም በማስረጃዎች እንዳረጋገጥነው አይናማ ሆነው ታውረው የወጡ አሉ። ረጅም ጊዜያቶች ውስጥ በጨለማ እስር ቤት ውስጥ በመቀመጣቸው አካላቸው ጤነኛ ሆነው ገብተው እያነከሱ ያጋጠሙንም ሰዎች አሉ። ሌሎች የተለያዩ አካላዊም የሞራልም የስነ ልቡና ጉዳት ደርሶባቸው ህይወታቸው የተበላሹ ሰዎች አሉ። እንደው እርስዎ የሚያውቋቸው ሰዎች አሉ ከነዚህ መካከል በህይወት ገብተው በሞት የተለዩም ካሉ ማዕከላዊ ውስጥ? ግልጽ ነው እኮ ይሄ። ለምሳሌ ከኛ ጋር ታስረው ከነበሩት ሻለቃ ጣነው ዋሴ እዛ ከገቡ በኋላ በደረሰባቸው የተለያዩ ግፍና መከራ ሕክምና ሳያገኙ በቂ እንክብካቤ ሳያገኙ በዚያ ሂደት ውስጥ ስላለፉ ነው እኮ እስር ቤት እኮ ነው የሞቱት። ሻለቃ ጣነው ዋሴ ለምሳሌ ነገር የታሰሩት ማለት ነው። ሌላው በተለይ ብዙ ነገር ታያለህ። እኔ በ18 ወር ቆይታችን ሐኪሞች ጋር በተለይ የተለየ ግንኙነት ፈጥረን ነበር፣ ማለት ወዳጅነት ማለት ነው። ተግባብተን ነበር በተለያየ መንገድ፣ ያው ተላምደናል። እና ብዙ ጊዜ እንግዲህ በጣም ስቃይ በርትቶ ምን ብሎ ከሰነበተ በኋላ ምርመራ ላይ መውጣ አለ። በጣም የሚያሰቃይ እና እንቅልፍ የሚነሳ ነገር አለ፣ እረፍት የሚነሳ ነገር አለ። እዛ በኋላ ይዘው የሚወጡት ነገር አለ። አንዳንድ አቦጌዴ ይዘው ይወጣሉ፣ ለምሳሌ ሰኔን ይዘው ይወጣሉ፣ ፋሻ ይዘው ይወጣሉ፣ ዲቶል ይዘው ይሄዳሉ። ከህክምናቸው እንግዲህ የዛኔ ሰው ሙቷን ማለት ነው። እና ሰው የሞተ የሚወጣ ሰው እኛ አይተናል። እንደውም አንዴ ከመኪና ላይ በነጭ ልብስ የተሸፈነ አስከሬን በጣም ብዙ ጊዜ ከግቢ ማለት ነው ቆይቷል። ግቢ ቆይቶ የወጣበት አጋጣሚ አለ። ይህንንም በአጋጣሚ ሕክምና ቆይቶ የመጡ ልጆች ያዩበት ሁኔታ አለ። ፍርድ ቤት ሄደው ሲመጡ እንዲሁ በጣም ለረጅም ጊዜ አወዛጋቢ የነበረ አስከሬን ነበር እና ለረጅም ጊዜ የቆየ አስከሬን ነበር ለምሳሌ እና እንደዚህ በመሳሰሉ ሁኔታዎች ላይ ያለፉ አያሌ ኢትዮጵያውያን እንዳሉ ይህ ምንም ጥያቄ የለው። ምክንያቱም ማዕከላዊ ገብተህ አካል በአካል ላይማ ኖርማል ነው። እኔ አሁን ለምሳሌ እኛ በነበርንበት ክፍል 18 ወር ስንቆይ ምንም ነገር የለውም፣ መስኮት የለውም፣ ምንም የለውም። 18 ወር እዛው ሌትም ቀንም ቁጭ ብለህ ጤናማ ሆነህ ትወጣለህ ማለት አይደለም። እያንዳንዳችን የራሳችን የሆነ አካላዊም ይሁን የጤና መታወቅ ደርሶብናል እያንዳንዳችን ከ15ታችን። ሻለቃ ጣነው ዋሴ ግን ያው ማለት ነው እና ይህንን በመረጃነት ለማቀርብልህ የማዕከላዊ ግፍና መከራ የፈጠረው እንትን ነው ወደ ህልፈት የወሰዳቸው ሻለቃ ጣነው ዋሴ ለምሳሌ። በጣም ጥሩ። እርሶ ላይ የደረሰ የጤና ችግር አለ? የመተንፈስ እንደዚህ አሁንም አሁንም እኮ ስናገር ስለሚል ምናልባት
ጤናማ አይደለሁም። አሁን ባለሁበት ሀገር ያው ትሪትመንት እያገኙ ነው፣ እየተንከባከቡኝ ነው። በአካሌ ላይ የተለያየ ችግር እንግዲህ ይህንን በተመለከተ የሐኪም ማስረጃ አለኝ። ይህንን በተመለከተ ምናልባት አሁን አንዳንድ እንዲሁ ለሰብአዊ መብት ተቆርቋሪዎች እና ሁኔታው ለሚመለከታቸው አካላት ይህንን በሰጣለሁ ብዬ ወይም አስረክባለሁ አሳያለሁ ብዬ ገምታለሁ። እና በእኔ ላይ የደረሰ ራሱ እንትን ነው፣ በአካል ላይ ብቻ ሳይሆን በአይምሮ ውስጥ የሚፈጠር ነገር አለ፣ ብዙ ነገር እና እዚያ ሰለባ ከሆኑ ሰዎች አንዱ እኔ ነኝ ለማለት ነው። በጣም ጥሩ። ያው እንግዲህ እርስዎ እንደ አንድ ማሳያ ነው በዛ በማዕከላዊ እስር ቤት ውስጥ የነበረውን ስቃይ ወይም ቶርቸር እንደው ከእርሱ ጋር እያነጻጸረው አሁን አቶ አንዳርጋቸው ላይ የደረሰውን ነገር እንዴት ነው የሚያዩት? እሳቸው ላይ ብቻ አይደለም፣ ከዛ በፊትም በዞን 9 ጦማሪያን ላይ በዘጠኙም ላይ የደረሱ በደሎች አሉ። በፍቃዱ ኃይሉ ከእስር ቤት የጻፈውም ነገር አለ። አብርሃ ደስታ እንደዚሁም ከሌሊቱ 6 ሰዓት 7 ሰዓት እየመጡ እንደሚደበድቡት ለፍርድ ቤቱ ተናግሯል። ወይንሸት የሰማያዊ ፓርቲ አባል የሆነችዋን የ23 ዓመት ወጣት መሬት ላይ እንዴት አስተኝተው እንደደበደቧት ለፍርድ ቤቱም ለጓደኞቿም የተናገረችበት ሁኔታ አለ እና ሀብታሙ ላይም የደረሰው ነገር ይጠቀሳል። እንደው ይህንን ነገር እያደረጉ በማዕከላዊ ውስጥ ላለፈ ሰው በኢትዮጵያ ቴሌቪዥን የሚያቀርቡትን ዶክመንተሪ የሚባሉ ፊልሞችን እንዴት ነው የሚገመግሟቸው? በዛ ነገር ውስጥ በዛ ስቃይ ውስጥ እንዳለፈ ሰው በጣም ነው የሚገርም። እንግዲህ ከባቢ እኔ አንደኛ አንድ በተለይ እንደው ምንም ይሁንም ከማዕከላዊ ውጭ ወይም ደግሞ እንደዚህ ነፃነት ባለው አካባቢ ሆነን ወይም በዚያ ሂደት ውስጥ ያላለፍን ሰዎች ብዙ ሊገርመን ይችል ይሆናል እና በተለይ እንደዛ ባለ የማሸማቀቅ አንገት የማስደፋት እና የማዋረድ ስራ ስርዓቱ አካባቢ የተለመዱ ነገሮች ናቸው። እንደው ከየት ጀምረን ከየት እንደምንቆም አላውቅም። ይሄ ስርዓት ገና ሲፈጠር ጀምሮ ይዞት የመጣ ቂም፣ ቋጥሮት የመጣ በቀል፣ ኢትዮጵያውያንን የማሸማቀቅ ስራ ከምንም በላይ እንደው ገና ሲጀመር ጀምሮ ይዞት የመጣ ባህሪው ነው፣ የተዋረሰውና የተጠናወተው ባህሪው እና እንግዲህ ብዙ ነገሮችን አይተናል። በዚያ ውስጥ በማዕከላዊና መሰል በማሰቃያ ቦታዎች ድብቅ እስር ቤቶች አካባቢ በእነሱች ከገባህ በኋላ ለሚፈጠረውና በዚያ በታሳሪው ወይም በእነሱ ወገን ላይ በቴሌቪዥን መስኮትም ይሁን በሌላ መንገድ የሚናገሩትና የሚሰነዝሯቸው ሀሳቦች ሁሉ እውነት ሁላችንም ቢሆን ማለት ነው ያንን ግን አስገብት ከዚያ ጋር ብናነጻጽረው ነው ጥሩ የሚሆን። ምክንያቱም ባለፈው አንድ ሰው ይናገር ነበር፣ አንድ የአዲስ አበባ ዩኒቨርሲቲ የተማሪዎች ካውንስል አካባቢ ሰ ነበር ሸቱ ነው ማን የሚባል ልጅ እና አንዴ በአንድ ጦቢያ መጽሔት ላይ ነው ምን አይቼ ነበር የዛኔ ሞት ምርጫ አይደለም የሚል ነበር የዛኔ። ትክክል ነው። በዚያ ውስጥ ሚዲያ የሚቀርብልህ ምርጫ የለም። መሰቃየት የስቃዮች ምርጫዎች ና የስቃይ ምርጫዎች ናቸው የሚቀርቡልን እንጂ ሞት ብትመኘው አታገኝም። እዛ ምንም ምርጫ የለህም እና ከዛ ከእነሱች ከተገባ በኋላ የሚደረግ ነገር ሁሉ በደመነፍስ የሚሆን ነገር ነው። እኔ ይህንን ምናልባት ተመልካችም አድማጭም እንዲሁ እንዲገነዘበው የምፈልገው ምክንያቱም ለምሳሌ አቶ አንዳርጋቸው በሚናገሩበት ጊዜ በስተጀርባ የምንሰማው የጣር ድምፅ ራሱ ያ ራሱ በቂ ነው፣ በቂ ማስረጃ ነው። ምን እየተደረገ እንደሆነ በምን ሁኔታ ላይ እንዳሉ የአንዳርጋቸውን ፊት አንየው። ዝም ብለን እንዲሁ ገጹን በማየት ብቻ አይደለም በውስጥ ያለውን ችግር፣ ያለውን ስቃይ፣ ያለውን መከራ ማንበብ መቻል አለብን እና ለወደፊትም የተለያዩ ፊልሞችን ሊያቀርቡ ይችላሉ። ለምሳሌ እኔ ከአሁን በፊት ዓመተ ምሕረቱን አላስታውሰውም በመሀድ የወጣቶች ካውንስል ውስጥ የሚሰራ የነበር ዮሴፍ የሚባል ወጣት ምናልባት የምታስታውሰው ከሆነ እሱን እንደዛ አድርገው ከምንም ውጭ አድርገው አምጠው በኢትዮጵያ ቴሌቪዥን ምን ያስለፈለፉት እንደነበር፣ ምን እንዲናገር ያስገድዱት እንደነበር የምናስታውሰው ነው። ገና ሲጀመር ጀምሮ ማለት ነው። ከዚያ ቀጥሎ ይሄ አንገት የማስደፋት የማሸማቀቅ፣ የማዋረድ እና ከህዝቡ የመለየት አባዜ ስርዓቱ ስራ ብሎ
እየተከተለ ያለው ሁኔታ ነው እና ይህንን ግምት ውስጥ ማስገባት ነው። ከዚህ አንጻር ግን በእነ ወይን ሼት፣ በእነ ሀብታሙ፣ በእነ አብርሃ ደስታና በሌሎችም የሚደርሰው መከራ ይታየኛል ነው ይታየኛል። ምክንያቱም እነሱን የእነሱን ገመና እነሱን የሚቃወምና በእነሱ ላይ ጥሩ እየሰራችሁ አይደለም ብሎ የሚደርስበትን ስቃይና መከራ መገመት ይቻላል። እነዚህ ሰዎች ሁልጊዜም እንደዚህ አይነት አጋጣሚ ሲያገኙ ለምንም የሚጨነቁ ሰዎች አይደሉም። በቀል ነው፣ በቀል በቀል። እንዲያው በኋላ አንድ ማነሳው ነገር አለ። ለምሳሌ እዚህ መካከል ደግሞ ምንድን ይመጣል? ተወደደም ተጠላም ታማኝ እስረኛ የሚባል ነገር አለ። እንግዲህ በእስር ያለፈ ሰው ያውቀዋል ራሱ ቃሉ። ታማኝ እስረኞች አንድን ሰው የበለጠ ቀርበው ማንነቱን እንዲህ ለማግኘት ሲፈልጉ አንድ የራሳቸውን ሰው ወይም ደብድበው እንግዲህ አላማ ነው ሚሽናቸው ነው ያንን አድርጎ አንተ ጋር አስገብታል። አንተ ጋር አስገብተው ተደብድቧል፣ ተቀጥቅጧል፣ ደም በደም ሆኗል። ልታነጋግረው ትችላለ ሰውነና ያን እንደዚህ አይነት ነገር ሁሉ የሚሰሩ ሰዎች እኮ ናቸው። እስከዚህ ድረስ እኮ ነው የሚሄዱት። ይህንን በተለ ለምሳሌ እኔ ያየሁትን እኔ የማውቀው ነገር አለ። ለምሳሌ በቃሊቲ አካባቢ የሚፈጸም የነበረ እንትን እና ማዕከላዊና በማሰቃይ ቦታ ያሉ ወንድሞችና እናቶች የሚደርስባቸው ስቃይ፣ መከራ፣ ግፍ፣ ሰቆቃ ለረፍት እንኳን ለደቂቃ እንኳን ረፍት አያገኙም እኮ ሁሉም በድብደባ። ምክንያቱም ደራፊና ደዳቢ ሞልቷል። ምን እንትን አለው በየደቂቃው ረፍት የለሽ ድብደባና ማሰቃየት ነው የሚያለው። ከዚያ ባለፈ ደግሞ እንዲያውም ባለን መረጃ በእኔ ላይ ይሄ ያልደረሰም በኤሌክትሪክ የዘመናዊ የምርመራ ቴክኒክ እና ከአሜሪካ መንግስት በተለይ ደግሞ በዚህ በአሸባሪነት እንትን ላይ የሚጠቀሙበትን መሳሪያ ማዕከላዊ ሁሉ እንዳለ የሚናገሩ ሰዎች አሉ። ይህንን እኔ አልገጠመኝም በአጋጣሚ እና ይህንን በኢንፎርሜሽን ደረጃ ግን አውቃለሁ። ይሄ ዘመናዊ የማሰቃያ መሳሪያ ደግሞ ምን ይፈጥር እንደሆነ እኛ አናውቀውም፣ መገመት ከምንችለው በላይ ነው እና በዚህ አካባቢ ላሉ ወንድሞችና እህቶች እኔ ሁሌም አዘን እንገልጻለሁ። ግን ማዘን መቆጨቀስና መጮህ ብቻ ሳይሆን እነሱ ነፃ ሊወጡ የሚችሉበትን መንገድ ህዝቡ መፈለግ ነው ያለበት። ነፃ ማውጣት አለበት። ለህዝቡ፣ ለሀገራቸው፣ ለህዝባቸው፣ ለኢትዮጵያና ለኢትዮጵያዊነት ሲሉ የሚከፍሉት ዋጋ ነው ብዬ ነው የማምነው። በጣም ጥሩ። እንደው ከዚህ ቀደምም በትኩረት ፕሮግራም ያነጋገርኳቸው የቀድሞ የወረዳ 21 ፖሊስ ጣቢያ አዛዥ ያሉኝ ምንድን ነው በማዕከላዊ ውስጥ የሚፈጸመው የምርመራ ስልት ጭካኔ 17 ይባላል ብለዋል። ጭካኔ 17 ማለት የመጨረሻው እነሱ በ17 ዓመት ትግል ውስጥ የተማሩት የጭካኔ ስልት እንደሆነና አንድን ሰው በፖሊሳዊ የምርመራ ስልት የሚፈልጉትን መረጃ እንዲያወጣ ሳይሆን ጭካኔ 17ን የሚጠቀሙበት አካሄድ በማዕከላዊ በጣም ይበዛል ነው የሚሉት። እና እንደው እንደ ማስረጃ የሚጠቀሰውም በዚህ በኢሳት ላይ በቅርቡ ነው ያቀረብኩት አንድ ልጅ ነበረ ከአዲስ አበባ በስልክ ለኢትዮጵያ ሳተላይት ቴሌቪዥን ሰብአዊ መብቶች ክፍል የተናገረው ነገር አለ። የ28 ዓመት ወጣት የሆነው ተስፋዬ በቁጥጥር ስር ውሎ ከአንድ ዓመት ከስድስት ወር በፊት ነው ማዕከላዊ ገብቶ በደረሰበት ቅጥቀጣ ብልቱ ላይ ጠርሙስ ውሃ ያለበት ጠርሙስ በማንጠልጠል በኤሌክትሪክም ተደብድቦ የመውለድ ችግር እንዳጋጠመው ሽንቱን መቆጣጠር እንደማይችል ለተመልካቹ የገለጸበት ሁኔታ አለ። ሕክምና ማጣትም አሁን ችግር ላይ እንዳለ ይታወቃል። ይሄ እንግዲህ ማዕከላዊ ውስጥ የተፈጸመ ነው። እንዲህ አይነት ተመሳሳይ ነገሮች በደሉ የደረሰባቸው ሰዎች ለኢሳትም እየተናገሩ ነው። እንዲህ አይነት የበደል ድርጊቶች ደግሞ ድንበር ዘለል እየሆኑ አሁን በሱዳን ላይም ዛቻው፣ ማስፈራሪያኑ፣ አፈናው እንደቀጠለ እንደሆነ የሚነግሩን ሰዎች አሉ። በኬንያም የሚጨነቁ ሰዎች አሉ። በጅቡቲም እንደዚሁ በተመሳሳይ። እንደው እንጠቅላላ አድርገውት እንደማጠቃለያ እንዲህ አይነት ድርጊት የተፈጸመ በምን ሊቆም ይችላል? ምንድን ነው መፍትሄውስ? ይሄ ጭካኔ 17 እንዲቆም ከባድ ጥያቄ ነው። ስለ እውነት ይህን እንግዲህ ስራ ነው ይህንን ማስቆም የሚችለው መናገር፣ ማውራት፣ መጻፍ፣ መጮህ በእርግጥ ወሳኝ ቢሆንም በዋና መልኩ ግን ተግባር ነው ይህንን መቀልበስ ያለበት ወይም ደግሞ ማቆም ያለበት። ይሄ ሂደት አሁን እንዲያውም በባሰ መልኩ ሊቀጥል ይችላል፣ በባሰ መልኩ። ምክንያቱም የቆሰለ አውሬ በደመ ነፍስ ነው የሚሄደው፣ ያገኘው ሁሉ እየቦደሰ ነው የሚሄደው የሚያልፈው። እና አሁን ተወጥረዋል፣ በውስጥ ችግር አለባቸው፣
በውጭም ችግር አለባቸው። በአጠቃላይ ከህዝቡ ጋር ተለያይተዋል። እንደገና ደግሞ እንዲሁ ያ ወርቃማ ጊዜ አልፏል። ከአሁን በኋላ ምንም ይሁን ምን በወንጀል ከመጠየቅ የማያመልጡ መሆናቸውን ተገንዝበዋል። ስለዚህ እነዚህ ሰዎች እስከ መጨረሻው የደም ጠብታ ይህንን የጀመሩትን የድንበር ዘለል ውንብድና አጠናክረው እንደሚቀጥሉበት ወይም ደግሞ ሊቀጥሉበት እንደሚፈልጉ ለካድሬዎቻቸው ሁሉ የሚያስጨብጡ ነው። እዚህ ላይ አንድ ምሳሌ ልጥቀስ። ባለፈው ዓመት አንድ የቪኦኤ ጋዜጠኛ አንድ ተበደልኩ ያሉ ሰዎች ከአዲስ አበባ እያነጋገረ ይህን ለማረጋገጥ ለአንድ ፖሊስ ስልክ ደውሎ ያነጋገረው ነበር እና ፖሊሱ ፖሊስ ዘመድ እኩል ነው እና ስልኬን ማን ሰጠህ? እወስድሃለሁ ነው ያለው። እወስድሃለሁ እኔ እኮ አሜሪካ ነኝ ሲለው ብትፈልግ መንግስተ ሰማያት ነው ያለው። ይሄ ዝም ብሎ የመጣ ቃል አይደለም። ብትፈልግ መንግስተ ሰማያትም ሆነ እዛ መጥቼ እወስድሃለሁ ነው ያለው። ይህ ማለት እንግዲህ ለካድሬዎቻቸው የትም ይሄዱ የት ማንም ምናምን ህወሓት ተአምር የሚሰራ ቲፒኤልኤፍ ተአምር የሚሰራ ከሳይ ቤት ወይም ደግሞ ከመንግስተ ሰማያት ቢሆን ከሲሆን ሰዎችን እንደማያመልጡት ይዞ ማምጣት እንደሚችል እያረጋገጡ ለካድሬዎችና ለተከታዮቻቸው ይህንን እያስተማሩና እያስጨበጡ ነው። ስለዚህ ይህንን ድንበር ዘለል የውንብድና ተግባር አሁንም አጠናክረው ነው የሚገፉበት። ወያኔ ስለ ታሪክ፣ ስለ ቅርስ፣ ስለ ማንነት፣ ስለ ኢትዮጵያና ኢትዮጵያዊነት አንድም ቀን ተጨንቆ አያውቅም። የሚያስጨንቀው ስልጣኑና የህልውናው ጉዳይ ነው። ስለዚህ የኢትዮጵያ ህዝብ አሁን እየተካሄዱ ያሉ እየተቀጣጠሉ ያሉ በርካታ ትስስሮች አሉ፣ መልካም ጎኖች አሉ፣ ጥሩ ነገሮች አሉ። አንድ እየሆነ የመጣበት ሁኔታ አለ፣ አንድ ቋንቋ እየተናገረ የመጣበት ሁኔታ አለ። ግን ይህ ወደ ተግባር መቀየር አለበት። ወያኔ ተወደደም ተጠላም ይሄ ስርዓት፣ ይሄ አፋኝ ስርዓት አፈር ልሶ እንደ እባብ የመጣ ለጥፋት ራሱን አደራጅቶ የመጣ ኃይል ለኢትዮጵያና ለኢትዮጵያዊነት ለታሪክና ለማንነቱ ወይም ለትውልድና ለራዕዩ ብሎ ለህግ ተገዥ የሚሆን አካል አይደለም። ዛሬና ሀብታሙ አያሌውና እና አብርሃ ደስታን የሚያስርበት ሁኔታ ለምን እንደሆነ ይህ አመላካች እንትን ነው። ስለዚህ ህዝቡ የትግሉን ስልት መቀየር መቻል አለበት። እኛ ዝም ብለን በሰለጠነ መንገድ ለህዝቡ ተገዥ ሆነን ለስልጣኑ እንደዚህ ያስረክበን የሰላማዊ ዲሞክራሲ እነዚህ ማዘናጊያ ነገሮች ከአሁን በኋላ መቆም አለባቸው። አስፈላጊ የሆነው የትግል ስልት ተመርጦ የተከፈለው መስዋዕትነት ተከፍሎ ይሄ ሰቆቃ፣ ይሄ ግፍ፣ ይሄ መከራ እንዲቆም መደረግ መቻል አለበት። ወደ ተግባር መቀየር አለበት እና የትግሉ አቅጣጫ መቀየር አለበት። ከአሁን በኋላ ዝም ብለን እየተደበደብን እየተሸማቀቅን አንገታችን እየደፋን እየተዋረድን የምንኖርበት ሳይሆን ቢያንስ እንኳ ጉሮሮ ለጉሮሮ ተያይዘን መጥፋት አለብን። ለትውልድ ያ ካልሆነ በስተቀር ኢትዮጵያና ኢትዮጵያዊነት ታሪክ ሆኖ ነው የሚቀሩት እና እነዚህ ሰዎች ለምንም የሚጨነቁ ሰዎች አይደሉም። እኔ እዚህ ላይም አንድ እንትን ልጥቀስ። ለምሳሌ እነተፈራ ነጀራ ተፈራ ማሞ ቃሊቲ ከሄዱ በኋላ ያገኘሁትን እንትን ነው እና የተለየ ቤት ተሰጧቸው እዚያ ይኖሩ ነበር እና ለፍርድ ቤቱ በጣም ስርዓቱን የሚያጋልጥ ስርዓቱን እርቃኑን የሚያስቀር ትንታኔ ሰጡ። ጀነራል ተፈራ ማሞ ማታ ምን የሆነ እንዳልሆነ ያደርጓቸው አይናቸውን ሁሉ ነው ያጠፏቸው፣ ከሰውነት ውጭ ነው ያደርጓቸው። እንደ አጋጣሚ ደግሞ ከዚያ ሄደው እነሱን የሚሰደዱ ቅድም ታማኝ እስረኞች የምልህ ንጉሴ አያሌውና አረጋዊ የሚባሉ ሰዎች ተመድበው ከዚያ እነሱ ጋር ይኖሩ ነበር። በውንብድና ወይም በእነሱ ውንብድና ያሉት በዝርፊያ ተጠርጥረው የታሰሩ ሰዎች ናቸው። ከእነሱ ጋር እንዲቀመጡ ያደረጉበት ምክንያት ነበራቸው እና ፍርድ ቤቱ የእነሱን ያንን መደብደብና ራሳቸው መሰበር መድማት ብዙ ነገር ደርሶባቸዋል። ያንን በሚያመለክቱበት ጊዜ ቤታቸውና ንብረታቸው ስለተወረሰ በዚያ ተናደው ከህንፃው ጋር ተጋጭተው ነው ራሳቸውን እንደዚህ ያደረጉ። ለዚህ ምስክር አለን ብለው ንጉሴ አያሌውንና አረጋዊ ምስክርነት የወሰዱበት ሁኔታ አለ እና እንደዚህ ባለ በጣም ወራዳ በሆነ በጣም በወረደ ታክቲክ እየተጠቀሙ ኢትዮጵያና ኢትዮጵያዊነትን አንገት ማስደፋት በቃቸው ሊባሉ ይገባቸዋል። ከአሁን በኋላ እርስ በርስ መጠላለፍ ይሄ ገሌ መንገድ ነው ይሄ እንደዚህ ነው ይሄንን አይመለከተኝም አይደለም። አሁን ለምሳሌ አቶ አንዳርጋቸው በአጋጣሚ የቴክኖሎጂ ዘመን ሆነና ነገሮች ሁሉም እንዲያውቀው ሆኖ ህዝቡ ቁጣውን እያሰማ ነው በየአቅጣጫው። ብዙ አንዳርጋዎች ብዙዎች የእሱ መሰል ታጋዮ አርበኞች በዚህ ሂደት ውስጥ አልፈዋል። ብዙዎች ሙተዋል፣ ብዙዎች ተሰውተዋል፣ ብዙዎች አልፈዋል፣ ብዙዎች አንገታቸውን እንዲደፉ ተደርገዋል። ስለዚህ
ይህንን ልንቀለብስ የምንችል ኢትዮጵያና ኢትዮጵያነትን ለማዳን የምንችለው ሁላችንም እጅ ለእጅ ተያይዘን ያለንን ልዩነት አስቀምጠን አንድ በሚያገል ላይ ዘምተን እኛንና ማንነታችን ኢትዮጵያዊነታችን ማስመስከርና ማሳየት አለብን። ይሄ በዚህ ከሚቀጥል ከሆነ እጅግ አደገኛ ወደ ሆነ አቅጣጫ ነው የሚሄደው። እነሱም ቆሙ አይደሉም። ለምሳሌ በሱዳን አካባቢ ያለው ስጋት አለ። ሱዳን አካባቢ የሚደርሱ መረጃዎች በጣም አስጊዎች ናቸው። ከአሁን በፊትም እየሰሩበት ያለ ነው። አሁንም ይቀጥላል። ያልተቋረጠ እንትን ነው። በየጊዜው በዚህ አካባቢ የሚጠረጥሯቸውን ሰዎች ወይም ወደ ትግሩ አካባቢ ይቀላቀላሉ የሚሏቸውን ስደተኞች በማዋከብና በማፈን አሁንም ወደዛ ማሰቃያ ቦታ ሊወስዷቸው እንደሚችሉ እገምታለሁ። ስለዚህ በቃቸው ማለት አለብን። እኛም ቁርጠኞች መሆን አለብን እና እኛም ማን እንደሆነ ማንነታችን ማሳየት አለብን። ሁሌ ማልቀስ፣ ሁሌ መጮህ ዋጋ ያለው አይመስለኝ። ወደ ተግባር መቀየር ነው። ስራ መቅደም አለበት ከምንም በላይ። በጣም ጥሩ አቶ ፋንታሁን፣ በእኔ በኩል ጥያቄዎችን ጨርሻለሁ። ምናልባት የጎደለ መናገር የምፈልገው ነገር አለ ካሉ እሱን ያክሉበትና ውይይታችን በዚሁ እንዝጋው። አይኔም አመሰግናለሁ። እኔ አንዲት ነገር ነው ማለት የምፈልገው ለኢትዮጵያ ሕዝብ፣ ይህን ሁሉ ስቃይና መከራ ተሸክሞ መሄድ ማብቃት አለበት። ኢሳትም እንግዲህ እናንተ የምታደርጉት ይህንን በሰብአዊ መብት ረገጣ በደል የደረሰባቸው ሰዎች በማፈላለግ ለህዝብና ሁሉም ህዝብ እንዲያውቀውና እንዲሰማው በማድረግ በኩል የምታደርጉት እንቅስቃሴ በጣም ጥሩና ገንቢ ነው። ስለዚህ ይህ እንዳይደገም ይህንን የምናነሳው ምንድን ነው፣ ሌላ አደጋ እንዳይፈጠር ከዚህ መማር አለብን የሚል ነው። እንደገና ደግሞ አሁንም ቢሆን እነዚህ እኛ እንደዚህ የምንናገረውና እኛን እያፈላለጋቸው እንደዚህ በደል የደረሰብንን ሰዎች እያፈላለጋቸው ስታነጋግሩ በባለስልጣን አካባቢ የሚፈጥረው ግፊት አለ። በዚህም ማብቃት የለበትም። በፍትህ አደባባይ እነዚህን ሰዎች መፋረድ አለብን። እያንዳንዳችን የምናውቀውን መረጃ እንደዚሁ እያሰባሰብን ወደ አንድ የትግል ማዕከል በመምጣት እጅ ለእጅ ተያይዘን ኢትዮጵያና ኢትዮጵያዊነትን ማዳን፣ ትውልዱን ማትረፍ፣ ከዚህ ስቃይና መከራ ሁላችንም የምንወጣበትን መንገድ በጋራ መፈለግ ያስፈልጋል ነው የምለው። ስለዚህ ስራ መቅደም አለበት፣ ተግባር መቅደም አለበት። ወደ ስራው እያንዳንዳችን ቁርጠኞች መሆን መቻል አለብን ነው። አመሰግናለሁ። በጣም አመሰግናለሁ አቶ ፋንታሁን አያሌው። በጣም አመሰግናለሁ። ክቡራን ተመልካቾቻችን፣ ከአቶ ፋንታሁን አያሌው የቀድሞ የማዕከላዊ እስር ቤት ስቃይ ሰለባ ከነበሩ ግለሰብ ጋር ያደረግነውን ቆይታ በዚህ አጠቃለናል። ከዝግጅታችን ጋር ስለነበራችሁ ጊዜ ከልብ እናመሰግናለን። ከሌሎች ዝግጅታችን ጋር መልካም ቆይታ። እንደተለመደው ለዝግጅታችን ይጠቅማሉ የምትሏቸውን መረጃዎች፣ ጥቆማዎች ብትልኩልን እያጣራን ማውጣት እንደምንችል ለመግለጽ እንወዳለን። መልካም ጊዜ።